አማራ ክልል እንስሳትና አሳ ሀብት ልማት ጽፈት ቤት ምክትል ኃላፊ አቶ ነጋ ይስማው እዚህ ስቱዲዮ ይገኛሉ። አቶ ነጋ በቅድሚያም እንኳን ደህና መጡ። ለጊዜው ትጭቅ አድርገን አመሰግናለን። እኔም አመሰግናለሁ። እንኳን ደህና ቆያችሁ። መልካም። እንግዲህ በክልሉ ያለውን የንብ ሀብት በዘመናዊ መንገድ ለማሳደግ እየተሰሩ ያሉ ስራዎች ምንድን ናቸው? መልካም። በእኛ ክልል ውስጥ ያለ የንብ መንጋ ከሀገር አቀፉ 20% ድርሻ ይወስዳል። ወደ ቁጥር ስንመጣ 1.7 ሚሊዮን የንብ መንጋ በሽግግርም በዘመናዊም በባህላዊ ቀፎም አለን። ብዙ ደግሞ ቁጥሩ ወይም ደግሞ ወደ 84% የሚሆነው ደግሞ በክልል አቀፍ ካለው 1.7 መንጋ ውስጥ በባህላዊ ቀፎ ያለ ነው። ይሄን ደግሞ በስትራቴጂክ እቅዳችን ወይም ደግሞ በ10 አመት መሪ እቅድና አሁን ደግሞ መንግስት ባመጣው የሌማት ትሩፋት ኢኒሼቲቭ በአምስት አመት ውስጥ ወደ ከባህላዊ ቀፎ ወደ ሽግግርና ዘመናዊ ቀፎ በማስገባት የንብን ውጤት ወይም ደግሞ ልማት ምርትና ምርታማነቱን ለማሳደግ በሚፈለገው ደረጃ ከፍ ለማድረግ ከፍተኛ ጥረትና ርብርብ እያደረግን ነው የምንገኘው ማለት ነው። መልካም። ዘርፉን ለማሳደግ ለአምራቾች በተለይም ዘመናዊ የንብ ቀፎን በማድረስ በኩል ምን እየተሰራ ያለ ስራ አለ? የዘመናዊ ቀፎን ከመምጣታችን በፊት ከዘመናዊ ቀፎ ቀጥሎ ደግሞ በእጅጉ ከፍ ያለ ምርት የሚሰጥ ግን ደግሞ እኛ ካለንበት ነባራዊ ሁኔታ ለምሳሌ ወጣቶች ሊሆኑ ይችላሉ፣ በአካባቢው ያሉ አርሶ አደሮች እንዲሁም መለስተኛ ባለሀብቶች ሊሆኑ ይችላሉ ተጠቅመው ከፍተኛ ምርትና ምርታማነትን የሚጨምሩበት የሽግግር ቀፎ ምንለው አለ። የበለጠ እሱ ላይ ፎከስ አድርገን ከዛ ቀጥሎ ደግሞ ወደ ፍሬም ወይም ደግሞ ዘመናዊ ቀፎ ነው የምንሄደው። ሰው በዚህ ደረጃ ላይ በየአመቱ ከፍተኛ ቁጥር ያለው የዘመናዊ ቀፎ አቅርቦትና ስርጭት ከዚህ በፊትም የተሰራጨ አሁንም እየተሰራጨ አለ። እንደገና ደግሞ በፕሮጀክቶችና ፕሮግራሞች በመቀናጀት ደግሞ በተለይ ደግሞ ከፍተኛ ዋጋ የሚጠይቅ ለአንድ ቀፎ ከ3000 ብር በላይ የሚጠይቅ ዋጋ ያለው በመሆኑ እንዳልኩትኝ በፕሮጀክትና ፕሮግራሞች ጋር በመነጋገር እንደ ሞይሽ አይሲፒ ጋር ጃይዜድ ኤስኤልኤም ጋር በመቀናጀት ለወጣቶችና ለአናቢዎች ይህን ዘመናዊ ቀፎ በማድረስ በኩል ከፍተኛ ስራ እየሰራን ያለን ማለት ነው። የርብርብ ማዕከላችን እንዳለ ተወስዶ የሽግግር ቀፎ ማለት ነው። በጣም ጥሩ። እንግዲህ አቶ ነጋ ኬሚካል ርጭት በምርት ላይ ተጽዕኖ እያሳደረው ነው እና አሰራሮችን በመዘርጋት ችግሩ ለመቀነስ ምን የተሰራ ስራ አለ? የኬሚካልን ጉዳይ በምናነሳ ጊዜ በእርግጥ ለንብ ሀብት ልማቱ ብቻ ሳይሆን በአጠቃላይ ለሰው ልጅ በአጠቃላይ ጉዳቱ የሚታወቅ ጉዳይ አለ። ግን ከዘርፉ ከንብ ሀብት ልማት አኳያ በአዋጅ ደረጃ በሀገር አቀፍ ደረጃ አዋጅ ወጥቷል። በደንብ ደረጃም ደንብ ወጥቶለታል። ቀጣይ የሚጠበቀው መመሪያ፣ የአፈጻጸም መመሪያ መዘጋጀት ነው። ይህን በመጠባበቅ ላይ ነው ያለ ነው። ህግ ብቻውን አይደለም፣ በወሳኝነት ደረጃ ግን ኤክስቴንሽኑን በማስረጽ በተለይ ደግሞ የኬሚካል የመጨረሻ አማራጭ ሲወሰድ የምንጠቀምበት ነው እንጂ የመጀመሪያም የመካከለኛም አማራጭ አይደለም። ኬሚካልን የሚጠቀሙ በሰብል ልማት ሊሆን ይችላል፣ በሌላም መንገድ ባይጠቀሙ መጠቀም እንደሌለባቸው ኤክስቴንሽኑ ከአርሶ አደሩ ጋር ያሉት ከባለሀብቱ ጋር ያሉት በአቅራቢያው ባሉት ልማቱን በሚያካሂዱት ላይ የኤክስቴንሽን ስራ እየሰራን ያለ ነው። ሙያተኞቻችን እስከ ቀበሌ ድረስ አሉ። በዚህ ደረጃ ድጋፍ እየተደረገ ነው ያለ። ኬሚካል ደግሞ የሚረጭ ከሆነ ደግሞ የኬሚካሉ የሚረጭበትን ጊዜ ሰዓቱንን በምክር ሀሳብ ደረጃ ሰጥቶ በተለይ ደግሞ ወደ ማታ አካባቢ ላይ እንዲጠቀሙ ማድረግ ስራ እየሰራን ያለን። አንዳንድ አካባቢ ላይ ጥሩ ተሞክሮዎች ከፕሮጀክቶችም ከእኛም ጋር በመቀናጀት እየሰራ ናቸው። ነጻ የሆኑ ከኬሚካል ነጻ የሆኑ ከባቢዎች በዓለም አቀፍ ደረጃ ሳይቀር እውቅና ሰርቲፊኬት ያላቸው ከባቢ መፍጠር ጅምራል። ይህን ማስፋት በጣም ይጠበቅብናል። ለዚህ ደግሞ አንዳንድ ማዕከላት በክልሉ መንግስትም የተቋቋሙ ማዕከላት አሉ። ይህንም ማባዛትና ጥበቃ ማዕከላት ያሉ ልክ እንደ ጃሪ በደቡብ ወሎ በኩል እንዲሁም ደግሞ አዊ ዞን ላይ ደግሞ ጓንጓ የምንለው አዲስ በዚህ ዓመት ወደ ስራ የሚገባ ለአርሶ አደሮችም ለባለ ሀብቶችም በአጠቃላይ ለህዝባችን ሊጠቅም የሚችል ማዕከላት አሉ። ላሊበላንም የምናውቀው የማር ሙዚየም ማዕከል ያለንን። ስለዚህ በወሳኝ በሆኑ በክልሉ ሶስት ተፋሰሶች የተከዜ ተፋሰስ የምንለው አለ፣ የአባይ ሸለቆ ተፋሰስ የምንለው አለ፣ የአዋሽ ተፋሰስ በሰሜን ሸዋ በኩል ያለውንም ቀጠና የሚያዋስን ደግሞ ለንብ ሀብት ልማቱ ከኬሚካል ነጻ የሆኑ ኤሪያዎችን በመጠቀም እጽዋቶችን ባሉበት አካባቢ ላይ የምናለማበት ምርጥ የሆኑ ክላስተሮች አሉን። ሰው በዚህ ደረጃ እንዳለ ሆኖ በአርሶ አደሩ ደረጃ ደግሞ ከኬሚካል ነጻ እንዲሆን ምክር ሀሳቡንና ስራዎችን እየቀጠልን ያለ ነው ማለት ነው።
መልካም እንግዲህ በክልሉ የማርመርት በተለያየ ቦታ በተለያየ ወቅት ይመረታልና በየአካባቢው የጽዋትና የደን ጥበቃ እንዲደረግ ከሚመለከታቸው አካላት ጋር በመቀናጀት ምን እየተሰራ ስራለ? በጣም ጥሩ የንብ ሀብት ልማትን በመናነሳ ጊዜ ወይም ደግሞ ስለ እንስሳት ሀብት ልማት አንዱ አካል ስለሆነ በመናነሳበት ጊዜ የመጀመሪያው ነገር አይምሯችን ውስጥና ተግባራችን ውስጥ መምጣት ያለበት ተፋሰስን መሰረት ያደረገ ነው። የተፋሰስ ልማት ከግብርና ልማት ጋር የተፋሰስ ልማት ከውሃ ሀብት ልማት ጋር ከሌሎች አጋር አካላት ጋር በመሆን ተቀናጅቶ የሚከናወን ስራዎች አሉ። የመጀመሪያው ነገር ተፋሰሶችን መሰረት ያደረገ ልማት ማካሄድ ነው። በዚህ ላይ በተለያየ ጊዜ የተለያዩ የክልላችን ነባራዊ ሁኔታ ያላቸው ቢሆኑም ደጋለው ወይና ደጋለው ቆላማ አካባቢዎች አሉ። ሰው በዚህ ደረጃ ላይ ተፋሰስን መሰረት እንዳደረግ ነው ለንቦች በችግር ጊዜ ሊቀስሙት ሊመገቡት የሚችሉት ራሱን የቻለ ፓኬጅ አሰራራለ። ለምሳሌ የእጽዋት ቀሰብ ዝግጅት አለ፣ ቅድመ ዝግጅት እናካሄዳለን። ሁለተኛ ደግሞ ድርቅ በሆነና መኖ በሚያጡበት ጊዜ ንቦች ደግሞ ንቦችን እንዴት መመገብ እንዳለብን ደግሞ ከማር ጀምሮ ሲቀጥል የስኳር አቅርቦት ከአንድ ሊትር ውሃ አንድ ኪሎ ግራም ስኳር ጀምሮ ድርቅ ሊቋቋሙ የሚችሉበት የሽግግር ወቅት ሊጠቀሙ የሚችሉት ሌሎች ደግሞ የምግብ አይነቶች አሉ። እሱን ደግሞ በአርሶ አደር ደረጃ በአናቢው ደረጃ እንዲጠቀሙ የማድረግ ምክር ሀሳብ ሰጥተናል። በጣም ጥሩ። እንግዲህ አቶ ነጋ ይስማው የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት ምክትል ኃላፊ ዚቲ ስቱዲዮ ድረስ ተገኝተው ለሰጡን ማብራሪያና ለጊዜው እጅግ አድርገን ነው የምናመሰግነው። እንግዲህ ካለን ሰዓት አንጻር እዚህ ጋር እናብቃ። በጣም እናመሰግናለን። እኔም አመሰግናለሁ።